የክርስቶስ ጸጋ ከሁላችሁ ጋር ይሁን። አያን ክርስቶስ ሁንዳ ከይሰኒ ወጅናታ ዛሬ የእግዚአብሔርን ቃል የምናካፍልበት ሰዓት ይሆናል። አረድ ቢዋቀዮ ሮ ኢርማኖ ሮ ሂሩታ ባላችሁበት ስፍራ ሁሉ የእግዚአብሔርን ቃል እንድሰሙ እንጋብዛችኋለን። ዶጅርታሪት ቢዋቀዮ አካ አገፈታኒ ፍትዩ ሲናፈራ ሰላም ለእናንተ ይሁን። ነጋን ዝኒ ፈታ ደሚ ሰላም ላንተ ይሁን። ደሚ ነጋን ሲ ፈታ ግቡ። በዚህን ሰዓትና ጊዜ የእግዚአብሔርን ቃል እናስተላልፋለን። ሴና ኢሮካን ድቢ ዋቀዮ ደበርሲና የእግዚአብሔር ቃል ከሁሉ በላይ ነው። ድቢ ዋቀዮ ወንድማን አወዲ የዚህ ህግ መጽሐፍ ካፋይ ላይ ያለው እኮ ለያሱ ሰርጫ ፈተቁላ ሁኒ አፋንኬት ያደምባኛ ያሱራን ለእኛም የእግዚአብሔር ቃል መመሪያችን ነው። ኖቪሌ ዱቢን ዋቀዮዳ ገገሳ ገኛ የእግዚአብሔር ቃል ዱቢ ዋቀዮዳ ገሰጫችን ነው። ሴራ ከንገኑዳ ሴራ ኑባሳ ስርዓትን ማርዘን ያስጸነከኝ ለመልካም ሆነልኝ ይላል ዳዊት። ሴራ ከያቀዲም አከምበረ ዶቴፊ ረክፈሙንኮ አናፍ ጋሪዳ ጀለ ዳዊት ጉልማሳ መንገዱን በምን ያነጻል ይላል ድርገጌሲ ከራሳ ማዲን ይላል ለተጀራን የእግዚአብሔርን ቃል በመጠበቅ ነው ይላል። ዱቢ ዋቀዮ ኤጉዳንጀ ህግ ለእግሬ መብራት ሰርኬ ሜለኮቲፋ ለመንገዴም ብርሃን ነው ይላል። ከራኮቲፊስ ይፈጀ ስለዚህ ከናፊስ የእግዚአብሔር ቃል ወደ እውነት ነው የሚመራል። ዱቢን ዋቀዮ ገረ ዱጋት ነማገጌሳ እግዚአብሔር መንፈስ ነው ይላል። ዋቀዮ አቡረጀ የምሰግዱለትን በእውነትና በመንፈስ መሆን ይገባል ይላል። ወሬ ሳፍ ሰገደን ሳፉራ ዱጋን ታውቀ ባጀ በመንፈስና በእውነት ከሰገን ያፉራ ዱጋራንና ሰገነ በእውነትና በመንፈስ እግዚአብሔርን ካመለክ አፉራ ዱጋራንና ዋቀዮ ዋቅፈነ እግዚአብሔርን በዛ ስፍራ ወይም ደግሞ በዛ ሁኔታ እናገኛለን። ዋቀዮን ያርገን እግዚአብሔር አይዳሰስም አይጨበጥም። ዋቀዮ ይንቀቀወታም በእውነትና በመንፈስ ግን እግዚአብሔር እናያለን። አፉራ ዱጋራን ገር ዋቀዮን ያርገን እውነት ካለ ኡጋን ዮጅራት መንፈስ ካለ አፉሪ ዮጅራት በዛ ስፍራ እግዚአብሔር እጅ አለ አቺ አርኪ ዋቀ ዮጅራ። ስለዚህ እንጸልይና ወደ ቃሉ እንሄዳለን። ከናፍሲ ከነቲ ዩ ገር ግቢ ዋቀ ዮዴ ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ በርሲሱ ዳፊቲ አፉራ ጋሪ ከነፍ ጀደመ ከወረፈም የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። እንኒ ኑ በርሲሱ አፉሪከኒ ጋሪ ኑ ፋከና ማስተዋልና ጥበብን ስጠን። ኡበናፍ ኡግማ ኖፍከን የሚማሩት ሁሉ ያንተ ጸጋ ያብዛላቸው። ወረድ ብቻ አጋኔ ፈያና ባይስ የሊዲያ ልብ ከፈት እግዚአብሔር ሆይ የወገኖችን ልብ ከፈትላቸው። አቁማ ለጴ ሊዲያ በንቴ የዋቀዮ ኦቦሎተ ኮለጴሳኒ ይበኒ ልባቸው ተዘጋ ሁሉ ይከፈት። ለጴንሳኒ ከንጨፈመ ከንባናሚ ሀተው የናዝረቱ ኢየሱስ ክርስቶስ ተመላለስ። መቃ ኢየሱስ ክርስቶስ ነ መናዝሬቴት እንደደቢ በወገኖች ላይ የከበረ የትኛው መን ቀንበር ይሰበር። ኦቦሎተ ኮረት ወንቲ ኦልፋቴ ጅሩ ዋንጆን ከሚሌ ከንጨቤ ሀተው የቀንበራቸውን ማነቆ እንድትሰብር ጸልያለሁ። ዋንጆን ኡዳይሳን ረጅሩ መቃየስን ከንጨቤ ሀተው የምዋጋቸው ክፉ ሁሉ የተዋጋ ይሁን። ወንቲ ኢሳለሉ ሁንድምቱ መቃየሱሲን ከወራ ነሚ ሀተው አስጨናቂና አስገባሪ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። አፉሪ ሳርክሱ ሁንድምትሳ ከንጨቤ ሀተው የሀያለን ቀስት በኢየሱስ ስም የተሰበረ ይሁን። ሁምኒ ጀዋን ከንጨቤ ሀተው በጌታ በኢየሱስ ስም ክብሬን አሳየን። መቃ ጎፍታ ከኢየሱሲን ኡልፍነ ከምትሙ እኔ ግን በጽድቅ ፊትና ያለው ክብሬን ሳይጠግባለሁ አለ። አኒ ቀጀልማን አንፉለኬ ነኒላላ ጋፋን ኡልፍነኬ አርጉኒን ቁፋ ጀዳ በእውነት እግዚአብሔር ሆይ ያንተን ክብር አይተን እናፍቃለን። ኡጋርማን የዋቀዮ ኡልፍነኬ አርጉ ኒድ ኤቦና ወገኖችን የሚገዳደር ክፉ በኢየሱስ ስም ተመታ ይሁን። ፖለቲኮቲን ከመሩ መቃ ኢየሱስ ክርስቶስ ይነፍረማን ከርኩ ተቢያ ሀጠው የምከሳቸው ክፉ ሁሉ የተመታ ይሁን። አፉርሳና ጴሱ ከንጨቤ ሀጠው ስወር ባርነት በኢየሱስ ስም ተሰበረ ይሁን። ገርቡማን ኦሳዳ መቃ ኢየሱስን ከንጨቤ ሀጠው በኢየሱስ ስም ክፉ በኢየሱስ ስም ተመታ ይሁን። መቃ ኢየሱስ ክርስቶስ ይነፍረማን ከርኩ ተቢያ አንተ ብቻ ተቆጣጠረን።
maka goftay sentri wana malaftu manafist agalgawchun yesat nabalbal ndemerek tabru na tsafe ergama afura tajajil totammo abidda akabidda kan gorjeda me akko barrefame taqotataran nodum fat manfasimran afurke no gyesu ba yesus getasim maka goftay yesusitin amen amen yegebachu salam lenantayun worisenta nagarzeni fata nurlin salam lantayun nurinna ነጋንሲ ፋጣው ዛሬ የምናየው የእግዚአብሔር ቃል ሌሎችም ሰላም ለእናንተ ይሁን ወርካንሲ ነጋንሲ ንፈጣው ዛሬ የምናየው የእግዚአብሔር ቃል አረከን ይላል ዱቢ ዋቀዩዳ የማርቆስ ወንጌል ወንጌላ ማርቆስ ምዕራፍ 6 ፎቆናጃ ከቁጥር 45 እስከ 52 ያለው ነው አውርታሚ አፉር ነው አውርታሚ ጃ Sorry, Afurtamija. Afurtamishan. Afurtamishaniti. Amma, Afurtamishaniti lamat. Afurtamishaniti angashantami lamat. The book of the Gospel, Mark chapter 6, verse 45 through 52. Begitaba Yesus sum anabwala. ወዲያውም ህዝቡን ሊያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ለጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እሱ ብቻውን በምድር ላይ ነበረ። ነፋስ ወደ ፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄዱ ባዩት ጊዜ ምታት መሰላቸውና ጮሁ። ሁሉ አይተዋታልና ታወኩም። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ። ነፋሱም ተወ። በራሳቸውም ያለመጠን እጅግ ተገረሙ። ስለ እንጀራው ማላስተዋሉምና ነገር ግን ልባቸው ደንዝዞ ነበርላል። ኦሮፋንስ ነንብሳ ማርቆስ ቦቆና ጃ ለኮፍሳ አፍርተሚሸኒ አንገ ሸንተሚ ለማቲ መቃ ኢየሱስ ክርስቶስን ነንብሳ አቹማንስ ኢየሱስ አሞ ፊሳቲ ቱታ ሰነግዱ ገድ ኢየሱስቲ ቢድሩ ያበተኒ እሰዱራ ገመ ቤተ ሳይዳቲ አከጨን በርቶተሳ ግድሲስ ቱተ ሰነት እርገ ነጋዳ ሜሞ ከዳቹራፍ ገረጋራ ተልበ የሙገልገላይ ቢድሩቲን ጪሳ ቢሻንቻ ወለካ ጅርቲ ኢየሱስ ገሩ ቆጳሳ በከትሬ በርቶንሲ ቢድሩላን ቱ አዴመኒ ቅለንሲ ገረሳኔት ቅለንሰው ራካንኬ ረከቻ ከቶራን እርጌ ገረየን ዳቆ ሰለመፋት ብሻን ጉባ ዴማ ገረሳኔ ዱፌ እሳምቡኬ ደርቡስ እምበርባዴ ብሻን ጉባውቱ አዴሙ የሙ አርገንስ ኤከራረ ሲአኒ እየን ሁንዱም ትሳኒ እሳ አርገኒ ሶዳተን እንገሯችማን እሳነት ዱበቴ ጀባዳ እኖ አና እንሶዳቲና ጀደ ሳኒ ወጅንስ ብድርቻ ያበተኒ ቅለንስቻ ሳኒ ወጅንስ ብድርቻ ያበተ ቅለንስቻንስ አበናን ዋኑ መጀደን ወላለኒ ሰሙን ሳኒ ሰማዩ ዱዴ ዋን ትሬፍ እሰድንቅን ቡደናን ሳናሎጀተኒዩ ውበቹ እንደንደኛ የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ወቀኛ ከነብፈኛ ለዚህ የሰጠነው ርዕስ ያው እግዚአብሔር መንፈስ በተለያየ መንገድ በሰው ያስተምራል። አስተማሪ መንፈስ ቅዱስ ስለሆነ አዶ ከነት መታደሬ ካንዱ ቢካን አትብላኔ አፈረኩልኩልና ወርሲሳ መምህራችን ኢየሱስ ነው። ወርሲሳን ከኛ ኢየሱስ ታላቁ መምህራችን ኢየሱስ ነው። ወርሲሳ ጉዳን ከኛ ኢየሱስ ልክ ተብላችሁ አትጠሩ አለ። በርሲሳ ወለን እንጀና አንድ ልቅ አለ ያለ
Barsiisaan tokko jedhadhe. Memmir tabalaachuu ati xarru ale. Barsiisaa oliin jettanii olii waaminaa jedhe. Aandi memmir alle ale. Barsiisaan tokko jedhadhe. Memmiraachuu aandi nu ale. Barsiisaan keessan tokko jedhadhe. Rabbii rabuun yemmunniloo maalatu nu. Rabbi isa jennuu jechuudha. Kabulla egzaabariiru. Waaqayyo bulfinnaa ta'u. ስለዚህ መንፈስ ቅዱስ በተለያየ መንገድ ያስተምረናል ከናፊስ ያወሬ ቁልቁልን ከራ አዳገራ ነው ባርሲሳ በዚህ ስፍራ ዛሬ ሰጠነው ሬስ እዶ ከናት ባተሩሬ ካላነቲክ ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው ይላል ገረገማት ገረ ቤተ ሳይዳ ተካ ዱሰኒቲፊ ድርቅ ሲሴ የአምላካችን የእግዚአብሔር ስም ብሩክ ይሁን መካን ዋቀዩ ከኔ ይፈመያታ ይህ ማለት ማስት ማለት ነው እዛ በተሉ ያስፈልጋቸው አላለም ጨውን ከሳንድር ከዳ ጀረ ስም ብሎ ማለት ቀላል ነገር አይደለም ማሻገር እንዳለባቸው ነው ዋንሳልባ ማለት ጨውን ከሳይረጀ ትዛዝ ነው አጃጃ አምላካዩ ትዛዝ ምን ነበር አጃጅ ዋቀዩ ማለት ወሬ ወደ ማዶ ወደ ቤተ ሳይዳ እንድቀድሞት ግዳላቸው ያ ከገመት ጨያ ነው ከቤተ ሳይዳ ጨያኔ ቲሳን ድርቅ ሲዘይ ብዙም ጊዜ በመጻ ቅዱስ ውስጥ ግድ ከተባለ ግድ ነው የሮንዱ ማጫፈተ ኩላ ከሰቲ ድርቅ ደጀናን ድርቅ ዳ የእግዚአብሔር ትእዛዝ ሁሉ ለጊዜ መከበር አለበት አጀጂ ዋቀ የሮንዱ ማከበጀ ሞቀ ሊገባንም ለኑ ገለው ባት ላይገባንም ይችላል ኑገሉ ኢየሱስ እንደንዳ ነገር ግን የእግዚአብሔርን ትእዛዝ ማክበር አለብን አታው ማለያጀ ጀዋቀዩ ከባጆን በርዋትሳ በግዚያውም የሮት ባለግዚያውም የሮ ማለትስ ሁሉ ግዜ የራውንድማ ለእግዚአብሔር ትእዛዝ ሬዲ መሆን ወይም ዝግጁ መሆን አለብን አጀጀዋቀዩ ራፍ የራውንድማ ቆጣው ተጠውቃ ክብር ለእግዚአብሔር ይሁን ዋቀየ ወልፈና አጣው በቃ ሊያሰናብስ ስለለ ወደ ደቀ መዛም በታም እንኳን ትገብቶ ወደ ማዶ ወደ ቤተ ሳይዳ ቀደሙታለ በቃ ሳኒን ከገስ ፍጀለት ወደ ገራ ቤተ ሳይዳ ትጫ ደሞ ዱሳይን ብቻቸው እንዲቀድሙታለ ቆባ ከሰን ዱሳ ጀለ ከዛ ቤተ ሳይዳ ማለት ያው ቀጥታ ትርጉሙ እንደነበረ የበጎች በር ማለት ነው ቤተ ሳይዳ ጀቹኒ ሮ ካለቲ ዳኒ ሮይ ከሙ ቤተ ሳይዳ ይላሉ ቤተ ሳይዳ ቹኒ ለፋ ካራ ሆሎታ ጀራ ይሄ ቤተ ሳይዳ አባን በአሜሪካን ሀገር ያው ሜሪላንድ አካባቢ ቤተ ሳይዳ የሚባል አለ ያው ብዙ ጊዜ ቤተ እስራኤልን የሚኖርበት ቦታ ራሱ ቤተ ሳይዳ ይላሉ አሜሪካ ከሰጥቲ ቤተ ሳይዳ ባልደረሞ ሜሪላንድ ግዛት ላይ ቤተ ሳይዳ የሚባል አለ ስቴቲ ሜሪላንድ ከሰጥቲ ቤተ ሳይዳ ባልደረሞ ጀራ በእስራኤል ማገር ቤተ ሳይዳ አለ ወይም ቤተ ሳይዳ አለ በእስራኤል ከሰጥቲስ ቤተ ሳይዳ ጀራ አምላካዊ ትእዛዝ ምን ነበር አጃጅ ዋቀዮ ማልቱሬ በታንኳ ገብቶ ማለት ነው ብድሩ ትገለኒ ይሄ ማለት ድንቅና ታምራትን ከሰራ በኋላ ነው እንደዚህ ያለው ኮኒ ካንተ ድንቂ ወጀታሚ ቦታ እንጀራን ካበላቸው በኋላ ብዙ መሶብ ካነሱ በኋላ ድንቅና ታምራትን አድርጎ ቡዴን እርከሳኛችሴ ኡራባየኒ ጉንዶባየራን ካንካፈሚ ቦታ ጀቻ በቃ እዛ አድንቆ ምናምን እንድቀሩ አይደለም አጭማት ድንቅ ሲፈታን ያካፋን እንትረያቾ አንዳንድ ጊዜ እግዚአብሔር ድንቅና ታምራትን በህይወታችን ሲያደርግ ወቃዩ ጋባ የሮተቆ ድንቅ ከሰከኛ ትሮጀቱ መሻገር እንዳለብንም ያሳያል ጨውኒ ሰከኑ ረጅራቱንት አርግሲሳ እግዚአብሔር በህይወታችን ዛሬ ድንቅና ታምራትን ከሰራ ወቃዩ አራ ዮድንቂ ይረኛ ከኛ ከሰጠጀት የኛ ነገር በዛ አይቆምም ወይን ከኛ አጭማት እናባቱ ይቀጥላል ማለት ነው እትፉፋ ክርስትና ማለት የሚቀጥል ህይወት ማለት ነው። ክርስትና ያጨኔ ከንትፉፉ ጅረኛ ትፉፉ ያጨ የኛ ህይወት ይቀጥላል። ጅረኛ ከኛ ትፉፋ አገልግሎት ይቀጥላል። ተጃጅል ትፉፋ ክርስትና ይቀጥላል። ክርስትናማን ትፉፋ መለወጥ ይቀጥላል። ጅጅረም ትፉፋ ክርስትናን ማንም ክርስትናው ነው አልጨረሰም።
ክርስቲንማ እኛም ተ ክርስቲያና ታይም ፍን ክርስቲያን ይሁን እንሄዳለን ክርስቲያና ታ አደም እየተለወጥ እንሄዳለን ጅጅረማ አደም እየተቀየርን እንመጣለን ጅጅረማ የልጁን መልክ ያዝ የክርስቶስ ኢየሱስን መልክ ያዝ እንመጣለን በፈይ ኢየሱስ ቀበቻ ልፍና ይህ ማለት አከታችሁን ክርስቶስ ኢየሱስን እንመስላለን ክርስቶስ ይተፈካል አምላክ እንሆናለን ማለት ሳል ብዙ ጊዜ ሰዎች ያው ለስተት የተጋለጡ ብዙ ነገሮች ይናወራሉ ዋቀታና ይቱንተ እኔ ነሞኒ ሮቶኮቶኮ ክርስቶስን እንመስላለን ማለት ነው ክርስቶስ ይፈካና ጀጮላ እግዚአብሔርን የመመሰል ምስጢር ያለ ጥርጥር ታላቅ ነው ይላል ዋቀዩን ፈካቹራን ሸክቶኮ ማለት ጉዳ አደረጃ በቃ እኛ ማድረግ የመመሰል ያለብን ክርስቶስ ኢየሱስን ነው ኑኒ ፈካቹ ቀንቀም ነው ክርስቶስ ኢየሱስዳ ታላቁ በኩራችን ኢየሱስ ነው አንጋፍኒከኛ ኢየሱስዳ ፍጹም አምላክ የሆነ ፍጹም ሰው የሆነ ራወቴ ነመስ ራወቴ ስዋቀ ቀንጠኤ እሱ ምንድነው እነኙዳ ታላቅ ወንድም አለን ኦበለሳ አንገፈቀም አንዳንድ ጊዜ ሰዎች ወንድም ጋሼ ይላሉ ሴቶኮቶኮ ነሞኒ እኛ አንድ ወንድም ጋሼ ነው ያለ ነው ኑኒ ኦበለሳ ተቆቀም የወንድሞች እያንዳንዳችን እኛ ወንድሞች ነን ኑ ተቆቶኮ ገኛ ኦበሎታ ሌሎቹ እህቶች ናቸው ወርካን ኦበሎት ባድ ስለዳ ነገሩ በጾታ የጾታ ልዩነት የለም ከኳራ ከሰቲ ሁሉ አንድ ነው አለ በክርስቶስ ነምኒውንምቱ ሳላን አዳገርንጂ ወንደለም ሴተለም ነምኒውንምቱ ቶቆጀራ ኢራንጀዱ ዱባራንጀዱ ባራ የለም ጨዋ የለም ቀርብጨንጀዱ እስራላዊ የለም አይዛዊ አዛብ የሚባል ነገር የለም እስራኤልን ጀቹን እንጅሩ ወራ በየላፋ ዮኪን ወራዋ ቀይን በን ጀቹን እንጅሮች ሁሉ በክርስቶስ አንድ ነው ነምኒ ወንድም ተ ክርስቶስን ተቆጣ ኤራ ብዙ ጊዜ ሰዎችን ስለየ ነበር በብሉ ኪዳን አሁን የለም የሮባ የዳፊ አካ የሮ ከኩሞ ፋቲ ነሞተ ካናዳ ባሱ አማን እንጅሩ ከኳራ ዲሰ ሁሉም በክርስቶስ አንድ ነው ነምኒ ወንዲ ክርስቶስን ተቆጣ ኤራ ክርስቶስ ሁላችንን አንድ አደረገን ክርስቶስ እንደገኘ ተቆቆደ የግድ የእግዚአብሔር ሰው ለመባል ድልቅ ነመዋቀዩ ተውዳፍ የግድ ክርስቲያን ለመባል ድልቅ ነመ ክርስቲያን ተውዳፍ ቤተ እስራኤላዊ መሆን አይጠበቅብንም ማን እስራኤል ተውን ነው ኑራኔ ገም ከቤተ እስራኤላዊ ደግሞ የቤተ የእስራኤልን ሰዎች ሄዶ ማግባትና መጋባት አይደለም ቁም ነገሩ እስራኤልን ተውዳፍ አካኒ ፉዱ ዮካኒ ሞይ ተርሞ ይቱንታይኒ በክርስቶስ ኢየሱስ ደም ኢጋ ኢየሱስ ክርስቶስ ይቲ የታጠበ ከንቀቴ በክርስቶስ ደም ያጣ ስረት ያገኘ ክርስቲ ኢጋ ኢየሱስ ክርስቶስን ይፍማ ጭቦ ከናርገቴ ማንንም ሰው ብኖር ነምን ከምለ በአዲስ ክዳን ከቋራ ከሰጥ እስራኤላዊ ነው እስራኤሊ በስጋ እስራኤላዊ ላይ ሆነ ይችላል ፎንሳ እስራኤል ታውሪ ሱንደንዳ በትውልድ እስራኤላዊ ላይ ሆነ ይችላል አለውንሳ እስራኤል ታውሪ ሱንደንዳ በክርስቶስ ደም ስለታጠበ ብቻ ኢጋ ኢየሱስ ይዋና ሊቀጤቲፍ የክርስቶስን አካል ስለለበሰ አንነ ክርስቶስ ዋናው ፈጤፍ ክርስቶስ የክርስቶስ መንፈስ በውስጡ ስላለ አፉር ክርስቶስ ከሰዋንጅሩ ሁሉ ጊዜ ምን ያደርጋል ይሮንድ ማማልጣ ሰማያዊ አካልን ይለብሳል ቃማው አቀራፈተ እኛኮ በመንፈሳዊ በረከት የተባረክን ሰዎች ነን ኑኒ አፉራት kan ebifamneda menum kwa besigawi ne bemidrai binimalalesim wanu fedefiyo biyela fakanra foni yodedebineyo ka kristos gar hiwate tesetet sochinen kristos yo jinjirenyo rargetanida manfasai berekete tabaragne sochinen eba afura orra ebifamanida nya ko aun adrashachin nui amma gandikeny በእግዚአብሔር ቀኝ በሰማያዊ ስፍራ ነን ያለነው በየዋ ቀራጅራ ዋጋ ምርጋው በሰማያዊ ስፍራ በእግዚአብሔር አብ ቀኝ ተሰውረናል በየዋ ቀራ ምርጋው ቀዮ አባ ጅራ በስጋዊ በዚህ ምድር ላይ ብንመላለስም ፎንዮ በየለፋን ረደደብ ነው
እኛ ሰማያዊ ሰዎች ነን ኑን ወረብየው አቀራቲ እኛ ዘግነት ያለን ሰዎች ነን ኑኒ ቢዮር ቀበኒዳ እኛ ሰማያዊ ዜጋ ነን ወረባ ቀራብየ ቀበን አንዳንድ ጊዜ እኛ ምድራዊ ነገሮቻችን ላይ ሲያተኮተኮ አለ ቢጅረኛ ቢያለፋ እናተኩራለን ነገር ግን እኛ ሰማያዊ ዜጋ ነን እረትላልቸ ጎናታው ማለገሩ በየከኛ ዋቀራ እኛ ምድራዊ በምድራዊ እንግዶች ነን ቢያለፋ ቀን ረትከ ስሞታ በዚች ምድር ላይ ያለነው ህይወት በጣም አጭር ናት ቢያለፋ ቀን ረከን ጅራኑ ጅረኛ ከኛ ባየ ገባባ 20 30 40 60 70 80 100 እነዚህ አጭር ናቸው ድደማ ሶዶማ ገራ ቤት ሳይዳቴ አቀጫኒ ፍቲ ሳንድርቅ ሲሰጅ እነሱን ካሰናበተ በኋላ ምን አደረገ ይላል እርገይ ሳንንገ ገሰ ወደ ማልጎደ ጀራኑ ልጸልይ ወደ ተራራ ወጣ ይላል ቀረጭብ ገረጋራ ተጭል ባይላ ለእግዚአብሔር ዋቀየው ፍልፍናተው እሱ የእግዚአብሔር ልጅ ነው እንል ማዋቀየው ታይ ልጸልይ ወደ ተራራ ወጣ ይላል ቀረጭት ፍጋራ ተል ባይ እነሱን አሰናብተው ሳንንገ ገሰ ዝም ብሎ አልተዋቸው አልሰዛንን ጸልይ እነሱ እንዲያበረታም ለጸልይ ምን እንደጸልይ በዚህ ስፍራ ላይ የምገለጽ ነገር የለም ዋና ቀርተል ያስረትል ለዋንቲብ ሰመንጅሩ ኢሳኔ ያከጃዋት ፍስተውደን መቼም ቦል ለነሱ ጸልዮ ሊሆን ይችላል በያስባለው ነው ዮሚን ለናታ ኢሳኑ ማፍቀረት ረጀለ ይያዳ ለመንገዳቸው እንድቀድሞት ብሎ እንድት የእግዚአብሔር እርዳታ እንድመጣላቸው እግዚአብሔር መንፈስ እንድረዳቸው ጸልዮላቸው ሊሆን ይችላል አፉሪ ዋቀዮ ከደፉ ዋቀዮ ከሳንገርጋሩ ከረቹ ፊደንዳ ግን ሌላ ነገር አልገለጸም በዚህ መጻቁ ልጅ አስረት ገር ዋና ነገር ብራንብስኒ ለጸልይ ወደ ተራራ ወጣ ይላል ከረቹ ጋር አትልበይ ይላል ዛሬ ምን ያስፈልጋል ወገኖች ሐረማልት በርባሪ ፍራታ ማልት በርባሪ ፍራታ ያስፈልጋል ከረተቱ በርባችሳ የእግዚአብሔር ልጅ ራሱ መጸለይ ለእግዚአብሔር ልጅ መጸለይ ካስፈልገ እልሚ ዋቀዮ ይቀርና ይርገሰ በርባችሴ ለኛ ደሞ ብዙ ጸሎት ያስፈልገናል ኑንም ወከረና ባየን ነው በርባችሳ እኛ ግን ብዙ የምንጸልይ መስሎን ኑን ለየ ዋኔ ዱከረን ፈካነ ኑን ሰላቻለን ደብነትዩ ሳደርሷልላል ንፍኔ ሰዓትን ገይረጀ ኮሎረፍትን ፈልጋለን ባየ ደብነ በቆና በርባን ነገር ግን ጸሎት ያስፈልገናል አተው ማለየ ከጠናን በርባችሳ አዎ እግዚአብሔር የፈጠረን ማለት ነው ዋቀዩ ከይኒ ነው ሜ በጸሎትም ለያንዳንዳችን እስትንፋሳችን ነው ወንደገኛ ቲፊ ካላና ለነፍስ እስትንፋስ ነው ካላናን አፉረ ከሰ ከኛ ጅራቹ ደንደው ልቡ ከኛ ቲፍ ካላቾና ከበርባች ሱ አይቾ ለመተንፈስ አየር እንደሚያስፈልግ አፉረ ባባቹ ለንሰ ከበርባች እንደዚሁም አቁማካ ለመንፈሳዊ አፉራ ለመንፈሳዊ እስትንፋስ አፉራ ባፈና አፉራራ ጸሎት ያስፈልጋል ካረናት በርባችሳ ግዜ ይሮንድማ ክርስቲያን ስንባል ይሮ ክርስቲያን አይደለም ትልቁ ነገራችን መጸለያችን ነው ዋና ጉዳን ተቆ ቀራቾ ገኛላ የስም ክርስቲያን ይዘን ፈቃድ ማፍ ክርስቲያን ታኒ ያባት ክርስቲያን ይዘን የወግ የሃይማኖት የራሳ የአባይ ዘርማን ዘሮቻችን ክርስቲያን ይዘን መመካት የለብንም አባገኝ ራውገና አገኝ ራ ክርስቲያን ነው ማለት አለ እጥን ብጀጆን እንደንዴ እነሱ ለምን ክርስቲያን ሆኖ አልተባለም ሰማ ክርስቲያን ታንጀቹ ምት ያው ምን ሁሉ ግዜ መጸለይ ያስፈልገናል የራውንድ ማቀረቹትን በርባችሳ
በማንኛውም ሁኔታ ውስጥ ስንሆን መጸለይ ያስፈልጋል። ሀል መከም ኬስ ልትለቀራችሁ ነው አርባች እኛ ከመጸለይ ውጪ ሌላ አማራጭ የለንም። ኑኒ ቀራችሁ ራአላ ዋና ፍላኖ ጋር ብራይን ቀም ሌሎቹ ሊያጨበረብሩ ይችላሉ። ነሞን ከብሮኑ ወሊ ረኩቱ ረንዳ ሌሎቹ በሰው በዘመድ በአዝማን ሊሆን ይችላሉ። ብዙ ነገር ሊያስቡ ይችላሉ። ነሞን ፍሮታና ለገረገራራን ሲያዱኒ ደንደው ግን ብቸኛ አማራጫችን ምን መሰላችሁ? ፍለኖን ተቆፍ ፍለኖን ተቆክች ወደ ሰማይ አምላክ ወደ እግዚአብሔር መጸለይ ነው የሚያዋጣን። ከራ ዋቃ ሰዋቀረ ጅርቲ ከላችሁ ትንባስ የግል ጸሎት ያስፈልጋል። ከራና ነው እንኳን ወርባት ፕሬይንግ ያስፈልጋል። ፕሬይንግ መጸለይ ካላችሁ ትንባርባችሁ 24 ሰዓት ጸሎት ያስፈልገናል። ሰዓት ይድደም ያፍሪፍ ሳናቋረጥ መጸለይ ያስፈልጋል ወገኔ። ሰዓት ይድደም ያፍሪፍ ካላና ነው ወርባችሁ ጋርጋሪ እንኳን ትቀራችሁ መጸለይ ያስፈልገናል። ካላና ነው ወርባችሁ እግዚአብሔር እኛን የሚያቀን በጸሎት ውስጥ ነው። ዋቀዩ ከኒ ነው በኩ ካላና ከሳት እግዚአብሔር እኛን ማየት የሚፈልገው በጸሎት ውስጥ ስንሆን ነው። ዋቀዩስ ከኑ አርጉ በርባዶ ከረና ከሰከታ ነው። ዮሐንስ ራይን ያየው በጌታ ቀን በመንፈስ ነበር ይላል። ዮሐንስ ሙለተ የሞርገ ጉያ ጎፍታዳ አፉራ ሁልጊዜ ለመንፈሳዊነት ጸሎት ኩሪ አስተዋጽኦ አለው። የሮንዱ ማዳ ናማፉራታውን ከረናን ባየ ፈርባ የጎላ ለማንኛውም ሰው ጸሎት ያስፈልጋል። ናማከም ይብለ ከረን ይበርባችስ ሳታቋርጥ ጸልዩአለ ይቷዳንን ኮቲን ከረዳ ስለ ሁሉም ነገር አመስግኑ አለ። ዋንንዱ ማገለተ ይፈጣ ይህ እግዚአብሔር ፍቃድ በክርስቶስ ኢየሱስ ወደናንተ መጣ ነው ይላል። ኩኒ አያማዋ ቀዮ ኢሳ ክርስቶስ ኢየሱስ ሁሉ ጊዜ ደስ ባላችሁ ሮንዱ ማገመዳ ታቋል ጸልዩ አለ ይቷዳንን ኮቲን ከረዳ ስለ ሁሉም ነገር ደግሞ አመስግኑ አለ። ዋንንዱ ማተስገለተ ይፈጣ ይህ በክርስቶስ ኢየሱስ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደናንተ መጣ ነው ይላል። ኩኒ አያማዋ ቀዮ ኢሳ ክርስቶስ ኢየሱስ ንገረ ከሰን ፈዳ ጀ ለኛ መፍትሄ የሚያመጣልን ወደ እግዚአብሔር በመጸለያችን ነው። ኑቲፊ ካኒ ንገርጋሩ ደንደኡ ገረጉ አቀይ መጸለይ ነው። ካላቹ እኛን የሚጋርድ ማንም የለም። ወንኑ ዳንገሱ ተቆንጅሩ እግዚአብሔር ጸሎትን የሚሰማ አምላክ ነው። ዋቀዩ ከረዘ ከነገውዳ ወደኔ ጩ ያለው እግዚአብሔር ያንተን ጸሎት ይሰማል። አገረኮቲ ይይከንጀለ ዋቀዩ ከረተከ ወለሰኮ ንዳጋ ወደኔ ጩ እኔም መልስልያለሁ። አንተም የማታውቀውን ታላቅና ያለኛ ነገር አሳያለሁ ያለው እግዚአብሔር። ገረኮቲ አቲካንም ቤን ዋን አደተ ሲናገር ሲሰከንጀለ ዋቀዩ ለእስራኤል ተነገለ ኤርሚያስ ተነገረው የእግዚአብሔር ቃል ኤርሚያስ ተቀንደበት ድብ ዋቀዩ ዛሬ ላንተም ሰራል። አረለ ሲብለ ኒዮጨታ ዳንኤል ይጸልይ ነበር። ዳንኤልስ ነመቀራታቱ እጅግ የተወደድክ ሰው ነው ብሎ ይመጣል። ለምጉዳጅ አለ ተማኝ መጀደመቱ እግዚአብሔር በጸሎትን በጸሎት ደስ ይላል። ዋቀዩ ከራታቲን ገመደ ከእግዚአብሔር ጋር ቅርበት ከፈለጋችሁ ወገኖች ዋቀዩ ጂኦልቲና ያቹ በርባደ ጸሎት ያስፈልጋል። ከደናን በርባት ጸሎት ከራታ ከእግዚአብሔር ጋር ህብረት ማድረግ የምንችለው በጸሎት ነው። አንዱ ከነኒ ዋቀዩ ጂኦልቲ ፈኛ ጎኑ ቶኮ ፋን ከራታ ከበለ እግዚአብሔር ነው። ዋቀየ ወልፈነጣ በጣም ይገርማችሁ ወደ ማዶ ተሻገሩ ስላቸው ባየዋስንቡ ገረገማት ጫ የሞጀ በመሸ ጊዜ ይላል ይሮድ የት ታንኳይቱ በባህር መካከል ሳለች ብድሩ አምብሻን ከሰ ኢቱጅራኒ ብቻውን በመድር ላይ ነበር ይላል። ቆባሳ ለፈረጥሩ እርሱ ብቻውን እን ቆባሳ በመድር ላይ ነበር ይላል ለፈረጥሩ እነሱ ሲሄዱ ኢሳን ይሮዴማን ልብና አድርጎ ወገኖች ኒውበን ሰዓቱ መሽቷል። አዱን ኤራ ዝም ብሎ መሽ ሳይሆን ኃይለኛ መሽት ነው። ጫልሴ የቱን ታይኒ የጭማ በዛ ላይ ምን መጣ መሰላችሁ? ንፋስ መጣ። ሰረት ማልተር ፈሲ ፈቃደ ቀለ ንፋስ ወደ ፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ቀለች ብሎ ሳይድሮዋንተ ትሬ ባይ ገደኒ እየተጨነቁ ነበር ይራፈሙ ትራን እየተናወጡ ነበር ይራፈሙ ተራን ታንኳቸው ይናወጥ ነበር ቢድሩን ሳኒስ ንራፈማ ተሪ ያው እንደተናውኑ ዘመን ትልቅ መርከብ ሺፕ ይባላል እሱ ሳይሆን እነሱን መበቃ ታንኳ ማለት ነው መርከብ ማለት ነው። አከሳ አማከናቲ ኦቶ እንታይኒ
አለሰ ማርከበ ጉዳው እንታይ ዋን መሳን ገውት ትሬ እየተጨነቁ ነበር ባየጭን ቀሙትራን ንፋስ ከፊል ለፊታቸው ያስቸገራቸው ነበር ቀለንስ ፉል ድራሳን እቲ ሳርክ ምን ያታልፉም ይያለ እንደባፈጣን ጀለ አሰጥማቸዋለሁ ይያለ አከሰን ለቅን ፈምታይ ሲንጎራቻት ጌታስ ክርስቶስ ምን አላቸው ጉፍታን ከኛ ኢየሱስ ማል ጀለ ወደ ቤት ሳይደ ወደ ማዶ እንድቀድሙት ግድ አላቸው ገመተከሳን ጫኒ ቲፊ ኢሳንደርክስ ልብና አድርጎ ወገኖች እኔው ባና ቦለተኩ ሁልጊዜ ሮንድማ እግዚአብሔር መንገድን ሲያዘጋጅ ዋቀዩ ከራይሮ ቆጴስ አንዳንድ ሰዎች ምን መንገዱ በቃ ሃሌሉያ ባለ አልጋ ባልጋ ይመስላል አይሮ ተኮተኮ ከራኑ እንድምት ከመጀት ተፈቃደ የእግዚአብሔር ፍቃድም ይመስላል ምንም ችግር ሳይኖር ስቀር ወረክን እንጂ ረፊስ ያድማ አያማ ዋቀዩ እንድትፈቃጭ ረንዳ ግን ልባርጎ ወደ ማዶ የእግዚአብሔር ፍቃድ ወደ ማዶ እንድሻገሩ ነበር ያዲ ዋቀዩዳ ገመተከጨኒዳ ወደ ማዶ እንድቀድሙት ነበር ገመተከሳ አንዱሰን ነገር ግን ተማሌ ንፋስ አለ ቀለስ አታልፍም እንደበርፈጠን ዛሬም አታልፉ ማለ አረ እንደበርፈጠን አታልፉ ማለ እንደበርፈጠን እንኳን ማለፍ ተሰምጣላችሁ አለ ኦ ደርቡ ምቲቲ ኒ ሊቅፋፍቶ ጃ እንኳን ተጨነቃችሁ ማለፍ እንዛ አሰምጣችኋለሁ ያለ ነበር ጭንቀም ታኒቲ ምቲቲዩ አጭማተን አከሰል ሊቅፋፍታን ቆራ ጃ በጣም ተጨነቁ ባየ ጭንቀማን ምንም እንኳን ለእግዚአብሔር ታዞ ቢወጡም እንኳን ለጌታ ኢየሱስ ክርስቶስ ታዞ ቢወጡም እንኳን አጀጀማኒ ክርስቶስ ይና ጀጀማኒ ዮባንዩ ንፋስ መጣባቸው ቀለንሳይ ሳንጥፈ ተፈጥሮ ተጋፋቸው ቀለንሳቱ ሳኒ ኖ ማታኒ ምድር ቢሆን ምንም አይጨነቁም ነበር እራፈማን ቱለፈረታይ ረቆንቀው በቃ ተጨነቁ ባየ ራፈማን ዛሬ በቃ መጨረሻችን ነው ሳይሆን ሊው አይቀርም አረጋሰሩ ማከኛ ተጀቹኑል ዛሬ መጨረሻችን ነው ወይኔ እንደዚህ ወደ ማዶ ቀደም ብሎ እንደዚህ ያደርገናል ብሎ ያስቡ ሊያስቡ ይችላሉ። ኦ ገመትቻ ጀለ ተከነኑ ጎዳ ጀዳን ያዱናም ሌላ ጊዜ እሱ ከሱ እነሱ ጋር ነበር ወይ አብራድ አይሳን ማውጂን እንጀራ ሊፈራሉ እነሱ ሊሶዳቱሳን በጣም ይገርማችሁ ከነው ከሌለቱ አራተኛ ክፍል ነው ይላል ባየ ከስን ቡሞ ይሳት የሮንሱን ያልከንከ ሰዓት አንደኛ ክፍል ሌሊት አለ እኩል ሌሊት አለ ሶስተኛ ካለ አራተኛ ክፍል ማለት የመጨረሻው ማለት ነው ለነጋስል አልከንከ ሰደርካ ዶሮም ይጮህበት ሰዓት ማለት ነው ሰደርካ ሰዓቲ አፍርከሰቹ ላይ ግሴ ይሮን ዳቆን ይይቶቹ አልከወለካይቹ በጣም ጨለማ ይበረታበት ሰዓት ነው ባየ ዱካኒ ከንጀባት ከዛ ባባር ላይ ሄደ ግን ምን ሆነ መሰላችሁ የነሱን ጭንቀታ አየ ኢየሱስ ረክነሳኒ ከነርገ ኢየሱስ በሚያስጨንቃቸው ላይ ወነሳ ረክዘር እየተራመደ መጣ ተርካን ፈጨርፊ እነሱ መርከብ ይዞ ማለት ነው እሳኒ ወድሮ ቀበታኒቲ መሻገር አቃታቸውን ጨው ካንደጠበኑ እርሱ ግን እንገሩ በባይር ላይ ተራምዶ መጣ ቡሻን ጉባ አዴ ማለፈ ለክርስቶስ ኢየሱስ ሌላ ታንኳል አስፈልገም ኢየሱስ ክርስቶስ ኢቲቪ በድሩን በርባጭ በመለኮታዊ ኃይሉ በውሃ ላይ የተራመደ መጣ ኡምናዋ ቁማሳት ኢንተርካም ፈቻርፊ የተራመደ መጣ ደስምል ነው ተርካም ፈቻርፊ አይን መጣ ለብለ እግዚአብሔር ይሁን ዋቀየ ፍልፍነቶ በጣም ምገርማችሁ ግን ባየዋ ሲንዲፕ እንደዚህ ያለ አከስጀ እሱ ግን እንገሩ ሊያልፋቸው ይወድ ነበር ይላል ደርቡ ሲንጃለተ ትሩ ምን ነው እግዚአብሔር ጫካኛ መልአክ ሆኖ ማል እነሱ የተጨነቁ ሳለ እቱሳኒ ረከታጅራኒ እነሱ የተጨነቁ እቱሳ ረከታጅራኒ እነሱ ነፍስ ውጪ ነፍስ ግቢ ውስጥ ባሉበት ስፍራ ውስጥ እቱሳን ደንቀማጅራኒ በዛን ጊዜ ምን ሊያልፋቸው ይወድ ነበር ይላል ብራደርቡም እንፈራት ረጃ ምን አይነት ጫካኛ መልአክ ነው ዋጋ ገርጀበ ሰጠሚት ምን አይነት ጫካኛ አስተማሪ ነው ወርሲዛ ገርጀበ ሰጠሚት ምን አይነት ጫካኝ ነው እንደዛ ነው የሚያስብለው አካስ ካነማጀች ሲዙላ ግን ተማን እሱ በባህር ላይ ሲያዩት እሳየሙ ብቻ አይረጠርገን ምትያት መሰላቸው
እግራት በቃቴ አንዳንድ ጊዜ በሄ በሁኔታው ሲያስጠነቀነ ነበር አካል ለብሶ መጣ ሳይሉ አልቀረም ይርተከተኮ ደንግጣለ ሰዎች እና ከንዱ ረክሳጅሩኩንሞ ቃማን ፎን ፈደዋን ፈዘን ያዱ ነው አሁን በነፋስ ብሎ ብሎ ደሞ አሁን ደሞ አካል ለብሶ መጣ ሳይሉ አልቀረም እንስላ ቀለንሳ እንደራትሩኒሞ አማን ፎን መውፈደ ይዩ አቃ መጨረሻ ይላል ቃማን ኑትር ፈደ ይያዱ ነው እንደዚህ አንደው አዱ ማራታ ከሰራን ይዩ ጮውላል እኔየ ምናልባት ቀላል ጮት እንዳይመስላችሁ አው ታሪ ይሰውከው ወንድሞስል ወደም ይጮዋል በጣም ለምን ይወዱ ጀለባ ይያያ ማለት ዝም ብሎ ቀላል ጮት እንዳይመስላችሁ እዩ መሳል ፓሲንት በቃቴ ምክንያቱም በሞትና በህይወት መካከል ነው ያለው ሰባምን ሳዱ አፍጅረኛ ግዱጁ ከዛ በኋላ ሳምቦድ እንደዚህ ይላል አከስ አይቶና ታወኩ ይላል አርገኒቱ ራፋማን ጀራ ታወኩ ይላል ራፋማን ጀራ ከዛ በኋላ ሳምቦድ ወዲያውም ተናገራቸው ይላል የሮማሰና ሰነጥቱበት የሰው ተስፋስ ማንም አብዲነማ የሞዱ ሰው በቃ ስል ነሚኡሜ አባቴራ ይሮጀ ከንግዲህ በቃ አለኝ ስል ከናም ቦደና ዶሜራ ይሮጀ ከንግዲህ በኋላ አይቻልም ስል ከናም ቦደን ደንዳሞ ይሮጀ ከንግዲህ በኋላ የሚያድነኝ የለም ስል ከናም ቦደ ከነፈይሱ እንጅሩ ይሮጀ ከንግዲህ በኋላ በቃ አለኝ ስል ከናም ቦደና ዶሜራ ይሮጀ ከንግዲህ በኋላ የኔ ነገር በቃ ስል ከናም ቦደ ከንኮ ከማን ኡሜጀ ሰው የመጨረሻ ከደነገጠ በኋላ ነምኒ እርጋ ናይ ቦድ ናሱ ሰርማ አጀቾ እንደዚህ አለ አከስጨ አይዟቸው አለ ጀባጣ ቤት እንደደሰል ባየነ ማተቶ እኔ ነኝ አለ አና አጀ እኔ አለ አና ጀ መታት አይደለም ማለት ነው እግራም ትየቾ ደሳላቸው እንገመደ አትፍሩ አለ ሶዳቲና አጀ በጣም ስፈሩ የነበረ ባዬ ሶዳታ ወራቱራኒ እንሰምጣለን ብሎ የፈሩ ሰዎች ልክም ፈም ነጀራኒ ወራያደን በጨለማ ዱካና ከስ እንደውም ሬሳቸውም ሰው ላያገኝ ይችላል ብሎ ሊያስቡ ይችላሉ ዱዋሳኔ ለነማርጎሪ ሱንደንዳ ወነከና ያዱ ደንደው አትፍሩ አላቸው እንሶዳቲና ኢየሱስ መጣለካ ኢየሱስ ይንዱ ፈይዳኑ ወደ እነርሱ ወደ ታንኳቱ ገባ ይላል አጥማ ቢድሩ ሳት ሲኔ አቤት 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 ወአየ ነው ማለት ኢየሱስ ወደ ታንኳቸው ሲገባ ኢየሱስ ገረብ ቢድሩ ሳንት ይሮገለ ነፋሱ ምን ላልላል ለዚህ ማልታ ይጀራ ተው ያለ ገብጭዴ ጻጣ ለላል ገብጭዴ ጻጣ ለላል ገብጭዴ ኢየሱስ ወደ ታንኳቱ ሲገባ ኢየሱስ ገረብ ድሩት የሞሴ ነው ሲያናውጥ ነበር እንራሳቱሬ ሲያስጠንቅ ነበር እንረክሳቱሬ ሐዋርያትን ግራስ ያጋባ ነበር ከነርገሞ ተገረ ወልዳል ሳቱሬ እነሱን ያስደነገጣቸው እንሳኔ እናስሴ ጻጣለ ገብጀ ለካ ሁኔታዎች የሚበረቱት እዳኑ አሎኒ ከንጀጀባተን ኢየሱስ ገና ነገራቹ ላይ ስላልመጣ ነው ኢየሱስ አማን ንፍነት ያጫ ኢየሱስ በነገራቹ ላይ ሲመጣ ኢየሱስ ዋንቱ ተከዘ ይረት ጋፈረ ኢየሱስ ታንኳቹ ሲገባ ኢየሱስ ብድሩ ከሰንከዘ ጋፈጋለ በህይወታቹ ጻጥታ ነው የሚሆነው ትረኛ ከሰንከሰት ገብይተታ አይታቹ የማታውቁት ጻጥታ ነው የሚሆነው አርግተኒ ከንበን ተስገቢ ጉዳ ከሰይተታ ኢየሱስ ወደ ህይወታቹ ሲገባ ኢየሱስ ገረ ትረኛ ከሰን ጋፈሰኔ በዛን ጊዜ ነውጣቹ ወደ ረፍት ይቀየራል የሮማሰነቲ ራፈምኒ ከሰኒ ፖቆናቲ ጅጅራ ግራ የመጋባት ግዚያትና ዘመናት ያበቃሉ ገረወላሉ ንበሮታ ፍጅሮታ ህናበቱ ኢየሱስ በታንኳ ላይ ይነክሳል ኢየሱስ ብድሩ ከሰንከትሞ ኢየሱስ ሊያስተምራቸው ነውኮ ኢየሱስ በርሲሱ ፍጅሬቲ ያለ ኢየሱስ ሰው ሲሄድ ሁሉ ግዜ ምን መሰላችሁ ኢየሱስ መለየሮ ደምንም ማልታ ምንም እንኳን አምላካዊ ትእዛዝ ቢሆንም ሰሮ አጀጅሞ አቀዩ ይዋታው ማለት ያለ የታንኳ ውስጥ ያለ ያለ ኢየሱስ ኢየሱስ ማለት ነፋስ ጻጣ አይደለም ቀለንሶን ይገብ እንጀራ ክብር ለእግዚአብሔር ይሁን
አርካን ዋቀየ ይብፈም ዛሬም ያንተ ነገር አራለ በለሰከው አንተከ ጸጥላል ገብጀ ክብለ እግዚአብሔር ይሁን ዋቀየ ፍልፍነቶ ጸጥላል ገብጀ ዛሬ ጸጥላለ ነገር ጸጥላል ወሐራ ወንት ገብንጀ ነገብጀ ኢየሱስ ወደ ታንኳ ይምጣ እንጂ ኢየሱስ ገረብ ድሩክ ያርፈ ማለት ኢየሱስ ወደ ነገር ይምጣ ኢየሱስ ገረ ወንት ታኪ ያርፈ ኢየሱስ ወደ ተዳሪ ይምጣ ኢየሱስ ገረ ጋይለ ያርፈ ዛሬ ምንድነው ያስጨነቀ አረማን ተዝራክስ ኢየሱስ ወደ ስራ ይግባ ኢየሱስ ገረ ወጂክ ያገል ኢየሱስ ወደ አገልግሎት ይግባ ኢየሱስ ገረ ታጃጅላክ ያገል በዛን ጊዜ ይሮሰነት የሚያናውጥ ነፋስ ቀለስን ስራስ በዛን ጊዜ ይሮሰና ያስጨነቀ ነገር ወንት ስራክስ ይተዋል ስለይሳ ወዶ ሳይን በግድ አጃለተቱን ታይን ግድ የማይበሉ ንጉስ ወምና ቀለን ሰርጣ ቦካ ከሌላ ስፍራ ላይ ምንላል ደብራት ማልጨላ ወጀቡም አውሮንፋስም የምታዘዙለት ይማን ነው ተባለኮ ቦቤ ቀለንሲ ካራጀጀሙፊ እንኩኒ አኙ ጀራኒ ወጀቡም ቦቤን አውሮንፋስም ቀለንሲ የምታዘዙለት ይማን ነው ተባለኮ እን አንሳ አጀጀሙፍኩን እንኩን ማሊ አኙ ዳጀራኒ የወጀብም ቀለንሲ የአውሮንፋስም ንጉስ አለ ቡቤ ቀለንሰረቲ ሞዲ ካንተኤ ንጅራ ዛሬ ምንድነው የሚያስጨንቃችሁ ወጀብ አራ ማልቱ ሲረከሰ ቀለንሰ ከሚዳ ምንድነው የሚያስጨንቃችሁ ንፋስ ቡቤ ይሰከምቱ ይሰረከሰ ምንድነው እናንተን የሚያናውጣችሁ ማልቱ ሲራሳ ጅራ ለዛ ሁሉ ንጉስ አለ ኢሳፍ ሞዲ ንጅራ የነገስታት ንጉስ ሞቲ ሞተታ የእግዚአብሔር ልጅ ለማዋቀዮ የእምነታችሁ ሐዋራና ሊቀ ካህን አማንቲከ ሰኒፍሳ አንገፈተ የእግዚአብሔር ልጅ ለማዋቀዮ የናዝረቱ ኢየሱስ አለ ኢየሱስ ነማናዝረት ንጅራ ሃሌሉያ የእግዚአብሔር ልጅ የናዝረቱ ኢየሱስ ለማዋቀዮ ኢየሱስ ነማናዝረት ወነ ነገሪ ከገባ ገረዋንቶ ተከዮ ገለ ያ ነገር ተዘዛል ወንቲከዙን ሁንዲኒ ያጨጨም ኢየሱስ ብቻ ወደ ህይወት ይግባ ኢየሱስ ድዋን ገረ ጅረኛ ከያዝ ኢየሱስ ብቻ ወደ ቤት ይግባ ኢየሱስ ድዋን ማነከ ያገል ኢየሱስ ብቻ ወደ ቢዝነስ ይግባ ኢየሱስ ብቻ አንገረ ቢዝነስ ይከያገል ኢየሱስ ብቻ ወደ ትምርት ይግባ ኢየሱስ ድዋን ገረ በርምሰ ከየት ያገል ኢየሱስ ብቻ ወደ ራይ ይግባ ኢየሱስ ድዋን ገረ ሙለታ ከየት ያገል በዛን ጊዜ ጸጥታ ይሆናል የሮሰናት ገቢታ አይተ ማታውቆን ጸጥታና ኃይለኛ ነገር እንታያለ ወንታ ገቢ አርግቴ እንበነ አርግታ ባእምሮ ማትገምተው ሰሙቲን ወንታ ያን ከውቀት በላይ ሆኖ ይኩምዛ ወልከንተ ከማሰብ በላይ ሆኖ ነገር እግዚአብሔር በህይወት ያደርጋል ካን ያዳ ኦልከንተ ዋቀዩ ኒወጀታ ተሻገር ያለው እግዚአብሔር ኦ ጨይ ከንጀ ለዋቀዩ ያግዛል ሲገርጋ ተሻገር ያለሽ እግዚአብሔር ፖለቲኮ ጨይ ከንሲ ያዋቀዩ ያሻግርሻል ሲጨስሳ ወነማዶ ሄድ ካለ ገመትጨ ይወስንጀ እግዚአብሔር ካንተ ጋር ይሆናል ዋቀዩ ሲዱካታ ምንም እንኳ መከራ ቢፈራረቅም ረክንም ተከሚለው ሰረድ ባየቴ በውሃ ውስጥ በገባ ጊዜ ምንም አትሆንም ማለት ኦፕሽን ከሰጋፈሰ ዶማንታቱ ጀ አትሰምጥም ማለት ልክም ፈምቱ ጀ በእሳት ውስጥ በገባ ጊዜ አትቃጠልም ማለት አብደከ ሰገው ሰንተን ጉበቱ ነበልባሉም አይፈጅም ማለት አባራብሳው ሲንጉበጀ ምክንያቱም አንተ የነነና ይላል አቲካን ኮት ጀ አንተ የነነና ይላል አቲካን ኮት ጀ ክብር ለእግዚአብሔር ዋቀየ ፍልፍናቶ ተበጅቻለና አትፍራለው እስራኤል ሲፍለት ኢራ እንሶዳትን ጀ ለእስራኤል ተነገረው የእግዚአብሔር ቃል ዛሬም በህይወት ይሰራል እስራኤል ትቀድበት በቢዋቀየ ረጅረኛ ከገትኒ ወጀ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናቶ ይህ ቃል ተጻፈልን ድቢንኩ ከነ በረፈ ለተክሳሳችን ያካኑ ለትምርታችን በርምሳዳፍ እኛን ለማቅናት ኑን ቀጄ ሽራፍ ተጽፎልናል ኑ በረፈ ሜትጅራ ተብሎልናል ኑን ጀረ ሜጅራ የተባለ የእግዚአብሔር ቃል የተባለልን ሰዎች ነን ድቢዋቀዮ ከነን ጀሬዳ የእግዚአብሔር ቃል የተገባልን ሰዎች ነን ድቢዋቀዮ ከነፍታውዳ ተራ ህዝቦች አይደለንም ለማከሱ ማንምት ምናምን ተህዝቦች አይደለንም ለማወገቲን ከምንምት የእግዚአብሔር ጥበቃ ያለን ሰዎች ነን ኤኩም ሰዋቀዮ ወረቀበኒዳ ሃሌሉያ ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባት ይጠብቃልላል አራጀል ቀበያማ በረበራት ዋቀዮ ከዲበውከ ፈልገውሉከ ኒዴ ዛሬም ይጠብቃል ወገነ ዋቀዮ ረሲኤጋ ከመን ዓለም ፍጻሜ ድረስ ከናንተ ጋር ይሆናል ያለው ኢየሱስ አማን ቁመ በየለፋስ ይወጅን ታገኝለ ኢየሱስ ሃሌሉያ ዛሬም ካንተ ጋር ይሆናል አረለይ ሲዱካታ ዛሬም ካንቺ ጋር ይሆናል አረ ፖለቲኮ ሲዱካታ ለጨለማ አሳልፎ የማይሰጥሽ
ዱከራት ደብር ሰከን ሰላ ለነፋስ አሳልፎም ማይሰጥሽ ለዘት ደብር ሰከን ሰላ ለችግር አሳልፎም ማይሰጥሽ ረክነት ደብር ሰከን ሰላ ሁሉ ግዜ የምጠብቅሽ ሮው እንደከሴኩ መልካም ረኛ ይሆነ ዋት ሰጋሪ እንደ የእግዚአብሔር ልጅ ኢልሚዋቀዩ የናዝረቱ ኢየሱስ አለልሽ ኢየሱስ ነማናዝረት እንደ የእግዚአብሔር ኢየሱስ የእግዚአብሔር ልጅ የናዝረቱ ኢየሱስ አለልሽ ኢልሚዋቀዩ ኢየሱስ ነማናዝረት እንደ ቀብደ ፖሊሰኩ ትምክህት እግዚአብሔር ነው ካርቲረፍቴ ዋቀዩ ትምክህታችን እግዚአብሔር ነው ካርቲን ኦፍጀኝ ዋቀዩ ትምክህት እግዚአብሔር ነው ኦፍጀጅ ካርቲን ኦፍጀጅ ዋቀዩ ያንተ መከታ ነጋሻ እግዚአብሔር ነው አደም በቀና ከ እድሎንት በቀጡ ጋቸንኬ ዋቀዩ የእግዚአብሔር ቃል ስናገር ዱፒ ዋቀዩ ያውድበቱ በእግዚአብሔር ታመኑ ይላል ነምኒ ዋቀዩን አማነቴ መዝሙር ዳዊት 124 ላይ ፋርሳ ዳዊት ኢባፊ ደሚያቆ ደደሚ አፍርራት በእግዚአብሔር ታመኑ ዋቀዩት ከነማን እንደማይታወክ አካን አካካን ራፋምኒ ለዘላለም እንደምኖር እንደ ጽዮን ተራራ ናቸው ለ ባራባራን ካን ራፋምኒ አካቱሉ ጽዮን ይጀ ተራሮች በኢየሩሳሌም ዙሪያ እንዳሉ ይላል ቱሎኒ ናኖ ኢየሩሳሌም ከጅራተን እግዚአብሔር በዝቡ ዙሪያ ነው ይላል ዋቀዩናኖ ሰበሳ ጅራጀ እስራኤልን የምጠብቅላል እስራኤልን ከኔኩ አይተኛም ይረፍ አንቀላፋም ይሞኩ የምጠብቅ አምላክ ዋክሲኤኩ የምጠብቅሽ አምላክ ወበለቲኮ ዋክሲኤ የማይተኛ ካንረፍነ የማንቀላፋ ካሪሞክነ ለጠላት አሳልፎ የማይሰጥሽ ነው አዲነት ደብርሴ ሰላኔ ለጠላት አሳልፎ የማይሰጥ ነው አዲነት ከንደብርሴ ሰላኔ ሁሉ ግዜ ይጠብቃል የራው እንደዚህጋ መውጣትን መጥብ መውጣትን መግባትን ይጠብቃል እግዚአብሔር ዲ ባውከፍ ኦልገሉከ ኒየጋዋቀየ አንተን አሰማራን ስገገስ ስምርት ያለ ህዝብነ ገገሳ ከንቀብድ ሰበከሲ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታ ያምላካችን እግዚአብሔር ስምብሩክ ይሁን መቃን ዋቀገኛ አይብፈው ኢየሱስ ጌታ ነው ኢየሱስ ጎፍታ ኢየሱስ ወደ ታንኳ ከገባ ኢየሱስ ገረብድሩ እናገለ ኢየሱስ ወደ አንተ ነገር ከገባ ኢየሱስ ገረዋንቶ ተከዩገለ ነገር ይለወጣል ወንቶኒ ከንጀጅረው የነገር ይመለወጥ መች ጀመረ መሰላቸው ነገ ወንቶኒ ከጅጅረሙ ከንጀል ቀብዮ ጌታ ኢየሱስን ገና ስትቀበል ኢየሱስ ክርስቶስን ጋር ወፍረት ያንተ ታሪክ እኮ ገና አይለወጥም አጅረኝኬ ገና ምጥሪ ያንተ ታሪክ እኮ የተለወጠው መች መሰለ አጅረኝኬ ካንኒ ጅጅረም ዮሴፍ ያንቺ ታሪክ እኮ መች ተለወጠሽ መሰለሽ ኦፖሊቲኮ ጅረኝኬ ዮም ጅጅረም ስትፈቀ ታሪክ የተለወጠው ጅረኝኬ ካን ጅጅረም ገና ጌታ ኢየሱስ ክርስቶስን ስትቀበል ነው ገና የሮ ጀልቀበይሮት ክርስቶስን ፍረተ ገና ጌታ ኢየሱስ ክርስቶስን ስትቀበይ ነው ጀልቀበይሮት ክርስቶስን ፍረተ ያንቺ ነገር የቀነው ወንቶኒኬ ከንቀጀለ ያንቺ ነገር ተስተካከለው ኦፖሊቲኮ ወንቶኒኬ ወንስራ ካንሰራ ያንቺ ነገር ሰምረው ወንቶኒኬ ካን ጀለምራሚ ገና ክርስቶስ ኢየሱስን ስትቀበል ነው ካፈቲ ክርስቶስን ፍረተራ ክርስቶስን ተቀበለ ሁሉን ነገር ተቀብሏል ኢየሱስን ክርስቶስን ካን ፍረተ ኡንድማ ፍረተራ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው በበደላችንና በአጣታችን ሙታን በሆነ ጊዜ ይላል ጭቡከኛ ፍረደደርባከኛን ዶ የሙቱ ረጀ እግዚአብሔር በመረቱ ባለጠጋ ስለሆነ ይላል ዋቀዮ አራርሳቲን በአዳም አንነቱ ረብጨ ከወደደን ከትልቅ ፍቅሩ የተነሳ ይላል ጃለለሳሰም ጃለተሰና ቲንከንከይ ከክርስቶስ ጋር ህይወትን ሰጠን ይላል ክርስቶስ ይወጅን ጅረኛን ውፍከነ ይላል ኢየሱስ እግዚአብሔር ለኛ አልሰጠው ነገር የለም ኢየሱስ ጅረኛን ንውፍከነ እንጂ ከመልካም ነገር እግዚአብሔር ለኛ አልሰጠው ነገር የለም ዋና ጋሪ ዋቀየኑ ፍንከኒ ነተቆንጆ ክብር ለእግዚአብሔር ይሁን ዋቀየ ፍልፍና ኢየሱስ ጌታ ነው ኢየሱስ ጎፍታ የሚያናውጥን እግዚአብሔር አናውጣል ዋና ስራሴ ዋቀየኒ ራስ የሚያናውጥ እግዚአብሔር የሚያናውጥ አይመስላችሁ የሚያናውጣችሁ እግዚአብሔርን የሚያናውጥ እንዳይመስላችሁ ወንቲ ስራሴ ዋቀየ ወራስ ሲትፈቃት በሚያናውጣችሁ ነገር ላይ እግዚአብሔር ይጋለጣል ወንተ እስራ ሰራቱ ዋቀዩን ይሙላታ በሚያስጨንቃችሁ ነገር ላይ እግዚአብሔር ይገለጣል ወንተ ስረክ ሰራቱ ዋቀዩን ይሙላታ ባስጨነቀ ነገር ላይ እግዚአብሔር ይገለጣል ወንስ ረክ ሰራቱ ዋቀዩን ይሙላታ እግዚአብሔር ባስጨነቀ ነገር ላይ ይገለጣል ዋቀዩ ወንስ ረክ ሰራቱን ይሙላታ ባስጨነቀ ነገር ላይ እግዚአብሔር ይገለጣል ወንተ ሲይሲ ሰራቱ ዋቀዩን ይሙላታ አቂም በላይ ለሆነ ላይ እግዚአብሔር ይገለጣል ወንም ነከ ኦልታ ረቱ ዋቀዩን ይሙላታ እግዚአብሔር ባንተ ላይ ክብሩን ይገልጣል ዋቀዩ ስረቲ ኦልፍነሳን ይሙልሳ እንደተዋረርክ አትቀርም አከሰርበተት ነፍት እንደ ተሸማቀቀ አትቀርም አከቀ ነፍተት ነፍት ግራ እንደ ተጋባ አትቀርም
ገረከ ወላል ተትናፍት በመሰረቱ እግዚአብሔር ዝ ግራ ይጋባ ነምኒ ዋቀዮ ግራ ወላል ግራ ይጋባ ግራ ወላል ሁኔታውሽ ዝም ብሎ ግራ ሊያጋቡ ሞከራሉ ሃሎኒ ገሩ ጣል ማለት ግራ ወላል ስበርባት መጽናት ነው በቃ ገባቹ ወገኔ ወይ ጽና ኦፖሮቶ ከጀባዳ አንተ ግን አቲ ገሩ በዳንኤል ላይ ዳንኤል 12 13 ላይ ዳንኤል ኩላላማ ቁራሰዲረቲ እንደዚህ ላል አከስቲ አንተ ግን እስከ ፍጻሜ ድረስ ሄድላል አትገሩ አመድማት ደምጭ በቀኑ መጨረሻ በይጣ ክብሬ ተቆማለላል ውያ ሰርማርቲ ጸራኬ እሳ በልበለ ጸራገር አባ በይጣ ክብሬ ተቆማለላል እዶ ጸራገር አባ እስከ መጨረሻ መጓዝ ነው አንገር ማተ ደሙዳ የእግዚአብሔር ቃል ስናገር ግቢዋ ቀየሮ ድባት ጌታ ኢየሱስ ክርስቶስ ስናገር ጉፍታን ቀየ ኢየሱስ ሮ ድባት ለመጨረሻ ዘመን እንደዚህ ብሎ ተናግሯል በረር ማተ ካሲሬ ድባት እስከ መጨረሻ ምጸና አንገር ማተ ከንጀባት እርሱ ይድናል ይላል እንኒ ፈያጀ እስከ መጨረሻ ገጸና ወገነ አው አም ሶሪ አመር ማተ ከነው ሱኒ ፈያጀ እስከ መጨረሻ ምጸና ይድናል አመር ማተ ከነው ሱኒ ፈያጀ እስከ መጨረሻ መጓዝ ነው አመር ማተ አዴሙዳ እስከ መጨረሻ ክርስትና ማለት እስከ መጨረሻ መሄድ ነው ክርስትና ጀጆኔ አንገር ማተደሙ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው የክርስትና መጨረሻችን ኢየሱስ ነው አዱምኒ ክርስትንማ ከኛ የስዳ የኛ መጀመሪያና መጨረሻ ኢየሱስ ነው ከንከኛ ጀልቀምንስ ኡምንስ ክርስቶስ ይዳ አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ አለ ኢየሱስ አልፋ ኦሜጋ እኔ ጀልቀባኒ ዱማ አና ጀለ ኢየሱስ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው ኢየሱስ ጌታ ነው ኢየሱስ ጎፍታ ወደ ቅድስቷ ኢየሩሳሌም እንደርሳለን እዶ ቁልቁሉ ኢየሩሳሌም እሸ ቁልቁሉ ዘንድ ወደ ቅድስቷ ከተማ እንገባለን ማጋላ ቁልቁሉፍቱ ኢየሩሳሌም ሰና አይን ያላየች እጅካን ነገር ጆሮ ያልሰማች ጉርከን ነገር እግዚአብሔር ለወደዱት ላዘጋጀውን ከተማን ወርሳለን ዋቀየ ወረጃለተን ይቆን ቆጴስ ማጋላ ሰና ኒዳ በዘመኑ እግዚአብሔር ይንን በህይወታችን ያደርጋል በረከኛ ዋቀዩ አንተ ካን ንጎዳ በዘመኑ እግዚአብሔር ይንን በህይወታችን ያፋጥናል በረከኛ ዋቀዩ ካን ንያሪ ፈጭስ አንድ ቀን በበጉ ከተማ በክብር እንገናኛለን ሉያ ኩያቶ ኩማጋላ ወልቻ ኡልፊናን ወለገራ ወስከራ ከክብር ወደ ክብር እንለወጣለን ኡልፊና ገራ ኡልፊናትን ጅጅራማ እየተለወጥ ጅጅራማ ከክብር ወደ ክብር ኡልፊና ገራ ኡልፊና ክርስቶስን እየመሰል ክርስቶስን ፈካቻ ከክብር ወደ ክብር እንለወጣለን ኡልፊና ኡልፊናት እየተበለጭለን እንያዳለን ኢፋ ኢፋ ከክብር ወደ ክብር ኡልፊና ከረ ኡልፊናት ምን እንደላ እግዚአብሔር ቃል ስናገር ማልቴራ ድብ ይዋቀየሩ ጥበበኞቹ ምላል ኦጌሶኒ እንደ ሰማይ ጸዳል አከ ኢፋ ዋቀራ ብዙ ሰዎችን ወደ ጽርቅ መመለሱ ይላል ነሞተ ባየ ከርቀጀልናት ወርፍደን እንደ ኳክብት ለዘላለም ደምቃል ይላል ካውር ጆታት በራበራን ለዘላለም ካምላካችን ጋር እንደምቃለን በራበራን ዋቀዮ ከኛ ድራቲ ንጫለክ ለዘላለም ከክርስቶስ ከነገስታት ንጉስ ጋር እንነክሳለን በራበራን ክርስቶስ ኢየሱስ ጅኒሞና የዛሬ ነገር ይረሳል ወንጉ ያረከታ ይሁን የዛሬ ረሃብ ስቃ ይረሳል በሌ ረክኛ አረጀ የዛሬ መሸማቀቅ ይረሳል ረኮን አረጅሮ ኮኒ የዛሬ ችግር ተረስቶ ረክኝ ያማጅሮ ራንፈተኔ የዛሬ ጭንቀት ተረስቶ ረክኝ ያማራንፈተኔ ካይኒ እንባ ይታበሳል እጀከራም ማኒ ቆርፈም ስድብ ካንተ ጋር እንደመሰሳል አረብሶን ስራ በለፈም ከንግዲህ በኋላ በህይወቲ ለሌት አይሆንም ከናም ቦደ ጅረኛ ከረት ከልቀል ካንንተ በህይወቲ ብራን ነው የሚሆነው ጅረኛ ከከስ ይፈታ ጨረቃሽም አይቋረጥም ጂከስን ጭትወዳ ጻሽም አትጠልቅም ቢፍቱን ከልጥ ያንቺ መብራት በጉ ነው ኢፍኒኬ ኢፍሳንኬ ሆሊቻዳ ክብር ለእግዚአብሔር ይሁን አሜን ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ በዘመኑ እግዚአብሔር ይንን ያደርጋል ዋቀዩ በረከይሰስ ካና ንጎዳ ክርስትና እኮ ክርስትናን እግዚአብሔር የሚከብርበት ህይወት ነው ጅሬኛው ዋቀዩ ኡልፋቶዳ ክርስትና ማለት እኮ ዝም ብሎ ሃሌሉያ የተናቀ ሃይማኖት አይደለም ክርስትና ጀቾኒ አማንቲቶ ፈደማ የጆሚቲ ክርስትና ማለት ዝም ብሎ ተራ አይደለም ክርስትና ጀቾን ከነከስማት ይምጭ ከውቀታችን ያልፋል በኩምሰከኛ ረዳ ከስብከት ያልፋል ለለበረዳ ከትምርት ያልፋል ፈርምሰረዳ ከዝማሬ ያልፋል ፈርፈና ረዳ ከመታወቅ ያልፋል በኩምሰረዳርባ ከቋንቋ ሁሉ ያልፋል አፋኑን ደረደርባ ያለም ቋንቋቹ ራሱ ስለ ክርስቶስ እናገሩ ተናግሩ አይጨርሱም
afan biya jecci biya lafa kuni waye kristos yo dubatan jedame lum ufini wa kayo fata wode maro nedallen gara gamat min qadmallen ni dusina yesus kenya gari ona yesus nu duka jira yesallay karacha ka kibru wode kibru ufina ufina enlewotallen ni jicciram ya malakachin ye egziaber simbrokion makan wa kayo kenya kani pifamya azulay sallen nabakallen asmarat qarani tmo amen የሰማይ ምድር ጌታ አባቶይ ተባረክ አሜን ክብር ተመስገን አሜን ደስ ስላል ቃል የኔ አባት ተባረክ አሜን ድብንቄን ወገመጭ ሰጉፍታ አሜን አባከኛ ሀገረኒ ሲፈተው አሜን አከዱብንቄ ኮን ጀርቲ ገረገማጫ ካንጀቱ ከነቱ ገረጨውን ረጅራቱ ሰምኒኬ ገረጨውን ረጅራቱ ነምኒኬ መቃ ኢየሱስ ክርስቶስን ምንጨምሳ አፍርጨምሳ ገርጋርጨምሳ ጀብንጨምሳን ኢሳንገው ደንደው ኦሊዋ ቀራቲ ሰበከነከሳ አገል አሜን እስከረቬደነማ አሰራዲያ ሃሌሉያ አሜን የሚያሻግር ተሻገሩ እንዳልከ ለአዋርያት ግድ እንዳልከ በዚ 2020 አሜን ቅዱሳን ልታሻግር የፈለከበት መሻገር እንዲሆንላቸው ኃይሊ ስልጣኒ ውቀቲ ጥበቢ ጸጋይ ከላይ ከሰማይ በክርስቶስ ኢየሱስ ለስፒልክ አሜን ባይል በብርታት አይደለም ማለት አሜን በመንፈሴ እንጂ ብሎ ዘሩባቤል እንደነገርከ ለዘሩባቤል ደግሞ መንፈሴን እንደላከለት በጌታ በኢየሱስ ስም ለዘመኑ አብያተ ክርስቲያናት አበአተ ክርስቲያናን የሚያሻግራት ክርስቲያኖችን ያንዳንዱን ክርስቲያን እጁን ይዞ የሚያሻግር መንፈስ ኃይሊ ስልጣኒ ውቀቲ ጥበቢ ከላይ ከሰማይ በጌታ በኢየሱስ ያንዳንዱ ክርስቲያን ላይ ይምጣ አሜን አሜን ለውጥ የሚያመጣ ያንዳንዱን ክርስቲያን ላይ ለውጥ የሚያመጣ የእግዚአብሔር መንፈስ የእግዚአብሔር ኃይል ይለቀቅ አሜን አሜን ሃሌሉያ አሜን ቶኮን ቶኮ ክርስቲያና ረት ጅጅረመ ከንፊዱ ጨምሰ ከንፊዱ ፊጣምቦንሰ ከንፊዱ ኦሊግባዋ ቀራ ሁምኒኬ አፉርኬ ገረ ክርስቲያኖታ ገረ ወልዶተ ክርስቲያኖታ ሁንዱ ማታረቁ አሜን ኦልፊኒኬ አሙላቱ አሜን ጃለሊኬ አራዋቱ አሜን አምላካችን አባታችን ሲንጣራ ፈጥኔ ደራሻችን አሜን በዚህ ምሽት ያንዳንዱ ክርስቲያን ድረስላቸው ማን ይደርስልኛል ያሉ ሰዎች የተናወጡ ሰዎች ወጀብ አውሎ ንፋስ እላቾ ላይ የተፈራረቀባቸው በዛኛው አመት ያሉ በዚህ አመትም የቀጠለ ሽግራቸው በጌታ በኢየሱስም በዚህ ምሽት ምንጩ ያደረቀ አሜን ይደረቀ የሚያናውጣቸው በኢየሱስም ጸጥ ይበል አሜን ጸጥ ይበል አሜን ጋቢ ሲሪ ከማዶኒያስ ሃሌሉያ አስጨናቂ በኢየሱስም ጸጥ ይበል አሜን እስቢላይ ተለቀቀ በዚህ ዘመን በዚህ አመት ለያንዳንዱ ሰው ልጅ የተመደበ የጭንቀት ምድብት የበሽታ ምድብት መስተክሮቫዴኒያስ ፕሬስታይ ዶሎቪሳ በሕዝባችን ላይ በምድራችን ላይ የተለቀቀ ጭንቀት በኢየሱስም ጸጥ ይበል አሜን አውሎ ንፋስ በምድራ ኢትዮጵያ ላይ የተለቀቀ ያስጨነቀ ያለ ህዝባችን ላይ የወረደ በጌታ በኢየሱስም ጸጥ ይበል አሜን ጸጥ ይበል አሜን በምዕራብ ላይ ያለ በምስራቅ ላይ ያለ በደቡብ ላይ ያለ በሰሜን ላይ ያለ ጭንቀት ጸጥ ይበል አሜን በኢየሱስም ጸጥ ይበል አሜን ዝም ይበል አሜን በጌታ በኢየሱስ ክርስቶስም አውሎ ንፋሱና ወጀቡን ያዘዝከ ጸጥ ያደረከ እግዚአብሔር ልጅ ኢየሱስ ወደ አገራችን ወደ ታንካውቱ እንደገባ ወደ አገራችን ገብተ ጸጥ እንድታደርገው ጸልያለሁ አሜን ማይ ስፒሪት ካባ አልቶኒያስ አጣርገው አሜን ሜስክሬዲያ በየክልሉ የገባ ጸጣርገው በር በረሰብ ማከል የገባ ጸጣርገው ማስክሪጄ ቴሌቮዲያ አስጸናቂው ጸጥ ይበል አሜን በጌታ በኢየሱስ ስም ወጀው አውሎ ንፋሱን ያስነሳ የገደለ ያለ የተኮሰ ያለ በጌታችን መድኃኒታችን በኢየሱስ ስም ጸጥ ይበል አሜን በጌታ ስም ጸጥ ይበል አሜን ጨርሶ ፈጽሞ ጸጥ ይበል አሜን
sabake nyaratti piye ke nyaratti ba e tokose ilmanama ajesa kanjuru lita ke satti kaba ke satti ba age satti kaba kibba ke satti wajjata kanjuru maqa yesusin gabjet amen maqa yesusin gabjet amen maqa yesusin gabjet amen amen gab gab jet amen hallelujah tas gabbi guddan garabi yake nyatti gedi habu amen tas gabbi guddan sabake nyake satti hatau amen kanam boda arram boda adun debite linne sabake nya fabo amen gaddi sabake nyara kafam amen salpinni jirunduma sabake nyara calasi amen qani jirunduma sabake nyara kasi amen senan sabake nya senan biye ke nya kan geddirame hata amen ulfinni ke amullatu amen sodata wanjira nunduma rakasi amen sodata nasisa saju inno anan sodatna jette sa ergamota galgala kana amma kana aqeti wan san sodat sajru iragab godi amen anatu sinif jiranjo sodatna jette inara guddara harka sabaketi qabi amen attifru yalke inenaw at inenany attifru intalke bageta ba yesus kristo ode midirachin ode isbachin geta egzabihir gabte allewlacho attifru balacho allewlacho attifru balacho le semenu le debubu le mirabu le misraqu allewlacho attifru balacho amen amen hallelujah yesarawit amlaki abate sawulji yefatarke egzabihir Allah ulacho atifiru balacho. Amen. Anato chachinin Allah ulacho atifiru balacho. Abato chachinin Allah ulacho atifiracho balacho. Undimo chachinin eto chachinin sanatin ziabel huay. Allah ulacho na atifiracho balacho. Agisacho. Abikacho. Kachakanyu tuncha adinacho. Amen. Ka araju ka gadayu ka atifiu abikacho. Amen. Sawuracho. Adinacho. Amen. Bakanyaji izacho. Amen. Kakifuhulu adinacho. Amen. Kamimat akuta kami warawar filatsa adinacho. Amen. Aichabaraf ukuba ufajiru. Duan ufajiru hunduma duan ingata undara dargago biya kenya kesajira egi. Barru ke jalakai. Baba ke jalati egi. Amen. Bodyguardi taifi. Amen. Jehusamba ani yamusangalanif. Maka gofta Yesus Kristosin la gofta kan pasi sanke sajraniti bodyguard ditaif dormi sanke sajraniti bodyguard ditaif wanta ama iga der gaggod angalase ugu biya kenyarra humna ketif ango ketitin qabi haqaba mu maka Yesusin kiyo funcha jalabaun dendenyen tatame hidame ra haqaba mu harkike afurike gegge sanke sandu kato galan nul finisi fat amen kanon duma wango to fat amen ziabel ji yesus tabarak amen mai baluna wajabun satti madragli madi yone geta yesus way tabarak enin qal barikille amen mannanya wajabina awlo nifas kazi qal malit kama mitatu yetnasa kayandandu saw lijlay satti bal kibri galat amen ari zamanachin tarakabi bageta ba yesus kebron takalle rasi usadi maka gofta isin ulfina sadachasi ofi frat amen amen ya abraham barakat ebi abraham ya isaak barakat ebi isaak yaqob barakat ebi yaqob yosef barakat ebi yosef ya nabiyat barakat ebi rajat ya hawarat barakat ebi ergamot ya geta yesus kristos barakat ebi gofta ya menfes kedus barakat ebi forokol kullu ya mencherecha zaman barakat ebi baratma kanantenna kemallalem kedusan gar yun yal እስኒ ቪኩልኩሎታ ውድማ ወጅነታ ወጀቻ የዛሬውን እናበቃለን ሰራስ መጣብ እግዚአብሔር በፈቅ ብንኖር ዋቀዩ ይጀደ ወጅራ ሌላ ጊዜ ደሞ እግዚአብሔር በመሰጠን ቃል ጉያ አብርሃም ዋቀዩ ሰገደን እንግዲህ እንቀጥላለን ኒትፉፍና የእግዚአብሔር ጸጋ ለዘላለም ይጣበቃቸው አያኒ ዋቀዩ በረባ በአብ ወልድ በመንፈስ ቅዱስ አንድ አምላክ መቃባይልማ አፍሮ ከዘላለም እስከ ዘላለም ድረስ በራም በራቲ አሜን አሜን ለሆነው አሜን አሜን ሻሎም ሻሎም